ሰላም የቀለሜ አካዳሚ ቤተሰቦች ይህ ኤግዚት ኤግዛም ላይ ከምትወስዷቸው 15 የኢንፎርሜሽን ቴክኖሎጂ ኮርሶች አንዱና ከሁሉም ብዙ ጥያቄ የሚወጣበት የኮምፒውተር ሜንቴናንስ ኤንድ ቴክኒካል ሰፖርት ኮርስ ነው። በዛሬው ቪዲዮ ምዕራፍ 1 ክፍል 1ን አብረን እናያለን። ለቻናሉ አዲስ ከሆናችሁ ሰብስክራይብ በማድረግ በየጊዜው አዳዲስ ቪዲዮዎች እንዲደርሳችሁ የደወል ምልክቷን ይጫኑ። ቀጥታ ወደ ዛሬው ትምህርት The effective and efficient working of a system depends on the following four features: maintenance, servicing, troubleshooting, repairing. effectively እና efficiently የሆነ ሲስተም ለመስራት የሚከተሉት አራት ወይም ደግሞ ኮምፒውተር ለመስራት ሜንቴን መሆን አለበት፣ ሰርቪስ ፕሮቫይድ ማድረግ አለበት፣ troubleshooting ሪፔር መሆን አለበት ማለት ነው። ሜንቴናንስ እንመልከት። ሜንቴናንስ include both hardware and software in its hardware እና ሶፍትዌርን በውስጡ አንድ ላይ የያዘ ነው። ሜንቴናንስ is a continuous process። አንድ ጊዜ ሰው ታክም ያለው ብሎ ቀጣይ ላይታመም የሚችልበት አይደለም ማለት አንድ ሰው ታክሞ የዛሬ አመት ወይም ነገ ወይም ደግሞ የዛሬ ሳምንት የዛሬ ወር ላይታመም አይችልም። ሶ ኢት ኢዝ ኮንቲኒየስ ፕሮሰስ ነው። የሆነ ህመም ያጋጥመው ወይም ባጋጠመው ቁጥር ኮምፒውተራችን ሜንቴን መሆን አለበት ማለት ነው። ሃርድዌር ሜንቴናንስ ኢንክሉድ ክሊኒንግ ደስት፣ ሜንቴኒንግ ኮንስታንት ቮልቴጅ ኢቲሲ እነዚህ የመሳሰሉትን ይዛል ማለት ነው። ክሊኒንግ ደስት አዋራዎችን ከፍተን ማጥረግ ማጽዳት፣ ሜንቴኒንግ ኮንስታንት ቮልቴጅ ለኮምፒውተራችን ወይም ለፒሲያችን የሚመጣው ቮልቴጅ ኢት ኢዝ ኮንስታንት ወይም ተቀያያሪ ነው። እንዴት ነው ፍላክቹዌት ያደርጋል፣ ያንን ኮንትሮል ማድረግ ማለት ነው። ሶፍትዌር ሜንቴናንስ ኢንክሉድ ሪኢንስታሌሽን፣ አፕግሬዴሽን፣ ሪሙቫል ኦፍ ዲፈረንት ሶፍትዌር እነዚህን ያካትታል ማለት ነው ሶፍትዌር ሜንቴናንስ ላይ። ሰርቪሲንግ ስንመለከት ሰርቪሲንግ is mainly associated with hardware equipments። ሰርቪሲንግ በደንብ ፎከስ የሚያደርገው ከሃርድዌር ኢኩዊፕመንቶች ጋር ነው ማለት ነው። within hardware equipments servicing includes check-ups, repairs and updation of all physical components ማለት ነው። ሰርቪሲንግ የሚያካትተው ኢንክሉድ የሚያደርገው ቼክ ማድረግ በየጊዜው ሪፔር ማድረግ አፕዴት ማድረግ ያካትታል ማለት ነው። ሰርቪስ ፕሮቫይደር should have proper knowledge about various components and their installation produce. so proper የሆነ እውቀት ወይም knowledge ያስፈልጋል ማለት ነው። ሰርቪስ ፕሮቫይድ ለማድረግ የሆነ ሰርቪስ ለመስጠት ፕሮፐር የሆነ knowledge ያስፈልጋል። ዝም ብሎ ተነስቶ ኢንስታል ኮምፒውተርን ፈትቼ ልግጠም ማለት አይቻልም። ሶፍትዌርን ኢንስታል አድርግ ማለት አይቻልም። so proper የሆነ knowledge ያስፈልጋል ማለት ነው። ለዛም ነው አይቲን እየተማራችሁ ያላችሁት ማለት ነው። እሺ ሰርቪሲንግ ስቴፖችን ስንመለከት አንኢንስታል ኦል ፊዚካል ኮምፖነንትስ ስታርቲንግ ፍሮም ፓወር ኮኔክሽን ቱ ኢንተርናል ማዘርቦርድ ኮኔክሽን። የመጀመሪያው ስቴፕ ፓወር ኦፍ አድርገን ነው። እንግዲህ ፓወር አብረተን ቴሌቪዥንም ኤሌክትሪክ እያለ የትኛውንም ኤሌክትሮኒክስ አይሰራም አይደለ? ሞቱን ያልፈለገ ሰው ካለ ነው በስተቀር በሞት ካላማረው በስተቀር መጀመሪያ ፓወር ኦፍ ማድረግ አለብን ማለት ነው። ክሊን ደስት ፍሮም ዘ ኮምፖነንትስ መጀመሪያ ስንከፍተው ውስጥ የተሰገሰገውን አዋራ ለምሳሌ በረሮ ምናምን የተለያየ ነገር ሊገባበት ይችላል። እነዛን ደስትን ክሊን ማድረግ አለብን። ፐርፎርም ኤ ቪዥዋል ቼክ ኦር ኤሌክትሮኒክ ቼክ አስ ሪኳየርድ እንደ አስፈላጊነቱ ቪዥዋል ቼክ ወይም ደግሞ ኤሌክትሮኒክ ቼክ ማድረግ አለብን ማለት ነው። ሪኢንስታል ኦል ኮምፖነንትስ ካርፉሊ ኤንድ ፕሮፐርሊ በጥንቃቄና በተገቢ ሁኔታ ሪኢንስቶል ማድረግ ከሰራን በኋላ ሪኢንስቶል ስናደርግ በተገቢ ሁኔታ መሆን አለበት ማለት ነው። ቼክ ፎር ሉዝ ዋይሪንግ ኦር ክራክ ኬብል ያደረጉ ኬብሎች የተበላሹ ኬብሎች ወይም ቼክ ማድረግ አለብን ማለት ነው። ቼክ ኢፍ ኤኒ ጃምፐር ኢዝ ሚሲንግ ጃምፐር ሚንስ አገናኝናት። ኢፍ ሪኳየርድ ሪፕሌስ ኢት ዊዝ ኤኒዋን አስፈላጊ ከሆነ በአዲስ መተካትም አስፈላጊ ከሆነ እንዳስፈላጊ ነው። እንደ ሪኳየርድ ከጥቅም ውጭ ከሆነ ሪፕሌስመንት ያስፈልገዋል ማለት ነው። ቼክ ፎር ፊዚካል ዳሜጅ ኦፍ ፐሪፌራል ኤንድ ሪፕሌስ ደም ኢፍ ኒድድ ዳሜጅ የሆኑትን መጠገን ቼክ ማድረግ ሪፕሌስ ኢፍ ኒድድ። ታይትን ኦል ኤክስተርናል ኮኔክሽን የሆነ የላሉ ካሉ ማጥበቅ ታይት ማለት ማጥበቅ ማለት ነው እና ጠበቅ ማድረግ የላሉ ካሉ ላላ ያሉ ካሉ ኬብሎችን ማጠባበቅ የተፈታቱ ነገር ካሉ ማጥበቅ ታይትን ማድረግ ማለት ነው። ስዊች ኦን ዘ ፓወር ሰፕላይ ኤንድ ኦብዘርቭ ፓወር ሰፕላዩን ዋና ፓወር ወይም ደግሞ ለኮምፒውተራችን ለፒሲያችን ፓወር ሰፕላይ የሚያቀርብልንን ስዊች ኦን ማድረግ ከዛ ኦብዘርቬሽኑን ማየት ማለት ነው ውጤቱ። ትራብልሹት እንመልከት እስኪ። ትራብል ማለት በመጀመሪያ ቃሉን ስትመለከቱ ትራብል ችግር ነው፣ የተፈጠረን ችግር ሹት ማድረግ ወይም ነው ትራብሉን መፍታት ማለት ነው። the detection and removal of faults in the computer system is known as troubleshooting። ዲቴክት ማድረግ ማግኘት፣ ሪሙቫል ኦር ፎልቶችን ወይም የተፈጠሩ ችግሮችን ማግኘትና እነዛን ማስወገድ ትራብልሹቲንግ ይባላል በኮምፒውተር ሲስተም። if a problem is detected in a system it is to be sorted immediately። ከተገኘ ዲቴክት ካደረጋችሁት
ሶርት ማድረግ አለበት በፍጥነት ሶርትድ አውት መሆን አለበት ማለት ነው ኢሚዲየትሊ። ትራብልሹቲንግ የሚያጠቃልለው ደግሞ ቱ ታይፖች አሉት፣ ሃርድዌር ትራብልሹቲንግ እና ሶፍትዌር ትራብልሹቲንግ ማለት ነው። በሁለቱም በኩል የሚከናወን ነው። ሃርድዌር ላይ ብቻ አይደለም ወይም ኢንተርፌሱን ብቻ አይደለም። ሶ ቦዝ ኦፍ ኮምፒውተር ሲስተምን ነው የሚያጠቃልለው ማለት ነው። ትራብልሹቲንግ ዲፔንድ ኦን ዘ ፎሎዊንግ ፎር ፋክተርስ በአራቱ ፋክተሮች ላይ ዲፔንድ የሆነ ነው። ፕሮብለም ሶልቪንግ አፕሮች ችግር መፍታት ማለት ነው። ቴክኒክ አዶፕትድ ኢን ትራብልሹቲንግ ቴክኒኮች ስልቶችን ትራብልሹት ላይ ለምሳሌ ትራብልሹት ታደርጉ ፕሮሰስ አለው። መጀመሪያ ላይ እንደዚህ ማድረግ ከዛ ዲቴክት የተደረገውን ፕሮብለም እንደዚህ ማድረግ አለው። ያን ቴክኒክ ማወቅ ሌላኛው ነው። ሁለተኛ ላይ ነው። ሶስተኛው ደግሞ ቱልስ ኤንድ ቴስት ኢኩዊፕመንትስ ዩዝድ ምን አይነት ኢኩዊፕመንቶች ምን አይነት እቃዎችን ለቴስት ወይም ደግሞ ያን ችግር ቴስት ለማድረግ እንጠቀማለን። ዲያግኖስቲክ ኤድ ኢን ዘ ፒሲ ምርመራ ማድረጊያ ቱሎች ወይም ደግሞ የሚረዱ ኤድ የሚያደርጉ ነገሮች ለፒሲ ወይም ለኮምፒውተር ማለት ነው። ሪፔሪንግ ኮንሰፕት ጋር ስንሄድ ደግሞ ሪፔሪንግ ሚንስ ቱ ሬክቲፋይ ዘ ፕሮብለም ኢን ዘ ሃርድዌር ኦር ሶፍትዌር የተሳሳተ ነው የተበላሸን ነገር ማስተካከል ሶፍትዌር ላይም ሊሆን ይችላል ሃርድዌር ጋር ሊሆን ይችላል። ሬክቲፋይ ማድረግ ማለት ነው ማስተካከል ማለት ነው። while finding or analyzing the faults it can be decided which hardware or software can be repaired አናላይዝ ካደረግን ፋውሉን ወይም ደግሞ ፎልቱን ወይም ደግሞ የተፈጠረውን ችግር ሃርድዌርና ሶፍትዌሩን ሪፔር ለማድረግ ኢትስ ሲምፕል ነው ማለት ነው። ሪፔሪንግ ሜይ ኦልሶ ኢንክሉድ ሪፕሌስመንት ኦፍ ኤ ኮምፖነንት መቀየርን ያካትታል ማለት ነው። ሶ መጠገን ብቻ አይደለም ማስተካከል ብቻ አይደለም መቀየርን ያካትታል ማለት ነው። ሪፕሌስመንት ኦፍ ኮምፖነንትስ ኢት ኢዝ ኢሴንሻል ፓርት ኦፍ ትራብልሹቲንግ ላይ በጣም ኢሴንሻል ዋናው ወይም ደግሞ አስፈላጊ ፓርት ነው ማለት ነው ሪፔር የሚባለው ኮንሰፕት። ሪፔር ሜንቴናንስ ፖሊሲ ስንመለከት ሪፔር of components may result into adding up of cost and delay in operation ምን ሪዛልት ያደርጋል ማለት ነው። ውጤቱ ሪፔር ስናደርግ ኮስት ሊያስወጣን ይችላል። ለምሳሌ ለመጠገን ወይ ደግሞ የሆነ ቃን የተበላሸን ዋየር ወይም ኬብል ለመቀየር ገንዘብ ወይም ኮስት ወጪ ሊያስወጣን ይችላል። በዛ ላይ ደግሞ ዲሌይ ኢን ኦፕሬሽን ሊሆን ይችላል። መዘግየት ኦፕሬሽን የጀመርነው ስራችን ላይ ኦፕሬሽኖቻችን ላይ ዲሌይ ሊፈጠር ይችላል ማለት ነው። some failure occur because of repair አስተውሉ። እዚህ ጋር አንዳንድ ችግሮች በምን ጊዜ ያጋጥማሉ? ሪፔር ወይም በጥገና ጊዜ አስተካክል ተብሎ ወይም አስተካክላለሁ ብሎ ማበላሸት ራሱ አለ ማለት ነው። it is called repair generated failure ሪፔር ጀነሬት የሚያደርገው ፌለር ብለን እንጠራዋለን ማለት ነው። ይሄን ፌለር አስተካክል ተብሎ ማበላሸት repairs are termed as corrective maintenance እናየዋለን። corrective እና preventive maintenance ይባላል። ሪፔር ደግሞ ከምን ውስጥ ነው የሚካተተው? አስተውሉ። ኤግዛም ላይ ከመጣባችሁ ኤግዚትም ላይ ከመጣባችሁ ሪፔር ከምን ውስጥ ነው የሚካተተው? ከኮሬክቲቭ ሜንቴናንስ ውስጥ ነው ማለት ነው። ሪፔር ኮሬክቲቭ ሜንቴናንስ ምንድነው መሰላችሁ? ፎልቱ ከተፈጠረ በኋላ ነው። ኮሬክቲቭ ሜንቴናንስ is done when faults occur ችግር ከተፈጠረ በኋላ ነው። ያንን ኮሬክት ለማድረግ የሚደረግ ፕሮሰስ ነው ማለት ነው። ሌላኛው preventive maintenance should be favored over corrective maintenance ከኮሬክቲቭ በፊት መሰራት አለበት። ፕሪቨንት ሜንቴናንስ ከኮሬክቲቭ ማለትም ፕሪቨንት ምንድነው? ቅድመ መከላከል ነው። ያኛው ግን አፍተር መከላከል ነው ኮሬክቲቭ ማለት ነው። ሶ ከዛኛው በፊት ማድረግ አለብን ማለት ነው። ፕሪቨንት ሜንቴናንስ ሜይ አድ ቱ ዘ ኮስት በት ሴቭ ኦፕሬሽን እዛ ላይ ምንድነው አድ ኮስት ያደርጋል በት ኦፕሬሽን ሴቭ አያደርግም። ኦፕሬሽን ታይም ዲሌይ ነው የሚያደርገው ኮሬክቲቭ ላይ። እዚህ ጋር ግን ዲሌይ አያደርግም፣ ሴቭ ያደርግልናል፣ አያዘገይብንም ማለት ነው ኦፕሬሽን ታይሙ። ሶ ይሄኛው ጥሩ ተመራጭ ነው ማለት ነው። ፕሪቨንቲቭ ቅድመ መከላከል ጥሩ አይደለም። በበሽታ ቀድሞ ከመማቀቅ አስቀድሞ መጠንቀቅ እንደሚሉት ነው። ፕሪቨንቲቭ ሜንቴናንስ is often neglected and the emphasis is on a repair maintenance policy ላይ እዛ ላይ ነው የምናገኘው። ወይም ደግሞ ኔግሌክት ብዙ ጊዜ እንዘነጋዋለን። ቅድመ መከላከልን ከታም በኋላ አይደለ ብዙ ጊዜ መጠንቀቅ ጤናችን ላይ የምንጠነቀቀው ችላ እንለዋለን ማለት ነው። ፕሪቨንት ሜንቴናንስ ቀድመን ኮምፒውተራችንን ቀድመን ሲስተማችንን ቀድመን ፕሪንተራችንን ምን ሆነ እንዴት ነው ብለን ሜንቴን አናደርገው አንከታተለው። ግን በጣም አስፈላጊው ፓርት ነው በሪፔር ሜንቴናንስ ፖሊሲ ጊዜ ማለት ነው። ኢት ኢንፎርስስ ሜንቴናንስ ሮ ሰርቪሲንግ ሰርቪስ በሚሰጥበት ጊዜ ኢንፎርስ ያደርጋል ማለት ነው ሜንቴናንስን። ሪፔር ጀነሬትድ ፌለር ስንመለከት ቅድም ያልኳችሁ ጠግናለሁ ብሎ ማበላሸት አለ አይደለ? ሶ በዛ ጊዜ የሚያጋጥሙ ፌለሮች ናቸው ማለት ነው እነዚህ። ዲስ ፌለር ዲፔንድ ኦን ዘ ፐርፎርማንስ ኦፍ ዘ ቴክኒሻኑ ላይ የቴክኒሻኑ ፐርፎርማንስ ላይ ማይችል ቴክኒሻን አይቲ ፐርሰን አመታችሁ ግጠምልን አስተካክልን ብትሉ የባሱን አጨምላልቁት አበላሽቶት ያለሙያው ገብቶ አበላሽቶት ሊሄድ ይችላል ማለት ነው። ሶ ይሄ ችግር የሚመጣው ሪፔር ጀነሬትድ ፌለር ምንድነው? performance of technician ላይ ዲፔንድ ይሆናል ማለት ነው። the technician during repairing process may leave some loose connection, wiring connection or some broken pins or broken wires
የህክምና ስህተት ሲባል አለ አይደል አንዳንዴ እንደቀልም የሚወራ ሐኪሞች እኮ ቀዶ ጥገና ካደረጉ በኋላ ውስጥ ላይ ምንድነው መቀስ መላጭ ምናምን ይተዋሉ ይባላል አይደል እንደቀልም ወይም ሪሊ ሊሆን ይችላል አላውቅም ግን እንሰማለን አይደል እንደዛ ሁሉ ቴክኒሻኖች ብሮክን ዋይሮች ወይም ብሮክን ፒኖችን ሊተው ይችላል ወይም ሮንግ ኮኔክሽን ለምሳሌ ሳታ ኬብል የሚባላል እነዛን ኬብሎች እዛ ላይ ሰካለ ብሎ ሌላ ጋር ሰክተው ምናምን ኮኔክሽን አበላሽተው ሊልሻሉ ማለት ነው ፐርፎርማንስ ኦፍ ቴክኒሻሊ ዲፔንድ ይሆናል የሚለው ለዚህ ነው ማለት ነው ሶ ይሄ ነው this can be avoided if technician recheck or revise the work done ይሄ prevent ወይም avoid ልናደርግ የምንችለው ልንከላከል የምንችለው ሪቼክ በማድረግ ከሰራን ከጨረስን በኋላ ሪቼክ እና ሪቫይዝ the work done በማድረግ ነው ማለት ነው ይህን ቪዲዮ ከወደዳችሁት ላይክ እንዲሁም ደግሞ ሰብስክራይብ በማድረግ ቤተሰባችን ይሁኑ ማንኛውም ጥያቄና አስተያየት ካላችሁ ኮሜንት ላይ አስፍሩልን Maintenance is the process which starts with installation of the system and runs throughout of the life of it ምንድነው ህክምና ከታከምን በኋላ በህይወታችን በሙሉ ይጠቅመናል አይደል እዛ ጊዜ ታከምን ተብሎ ቀጣይ ላይ አይመን ማለት አይደለም ሜንቴናንስ ወይም ህክምና ያስፈልጋል ቀጣይነት throughout of the life of it ነው ማለት ነው ሜንቴናንስ ክሉድ ቦዝ ሶፍትዌር እና ሃርድዌር መሆኑን ቅድም ተመልክተናል ማለት ነው ፕሪቨንቲቭ ሜንቴናንስ አሁን በሰፊው እንመልከት እስኪ ፕሪቨንቲቭ ሜንቴናንስ ሚንስ ሜንቴናንስ ሮ ፕሪቨንሽን በመከላከል ውስጥ ያለ ቅድመ መከላከል ውስጥ ያለ ፕሪቨንሽን ወይም ሜንቴናንስ ምንድነው ጥገና ነው ማለት ነው careful handling of the computer enhance the life of the system and it is called preventive maintenance carefully በጥንቃቄ ሃንድል ማድረግ ኮምፒውተራችንን ኢንሃንስ ያደርገዋል ጥሩ ፐርፎርም እንዲያደርግ ኮምፒውተራችን በፍጥነት እንዲሰራ ያደርገዋል ማለት ነው preventive maintenance can be done by taking some general precaution and some special precaution ምንድነው ይሄ ቀጣይ ላይ እንመለከታለን ፕሪካውሽኖችን መውሰድ አለብን ቅድመ ጥንቃቄዎችን እነዚህን ሜንቴናንስ ወይም ጥገና ስንሰራ ማለት ነው preventive maintenance ስንሰራ So, general precaution የሚሉትን እንመለከት አጠቃላይ ቅድመ ጥንቃቄ ensure all peripherals are switched off before the main power is switched off ሶኬቱን ከመንቀላችን ወይም ኮምፒውተራውን እየሰራ ያለ ሶኬቱን ከመንቀላችን በኋላ ሸት ዳውን ማድረጋችን all of peripherals are off መሆናቸውን ማረጋገጥ አለብን ከዛ በኋላ ነው switch off ማድረግ ያለብን remove all CD from the driver before switching off the system ሲዲዎችን ፍላሾችን የተለያዩ እነዚህን ሪሙቭ ማድረግ አለብን ኢንስታሌሽን ወይም ሜንቴናንሱ ከመጀመሩ በፊት not switch off the system when activity LED in hard disk drive glows እየበራ ካለ ሃርድ ዲስክ ላይ ግላው እያደረገ ካለ ላይት ካያችሁ don't switch off ምክንያቱም የሆነ ችግር ተፈጥሯል እያላችሁ ነው ዋርኒንግ ያሳያችሁ ነው ዋርን እያደረጋችሁ ነው store CDs in clean and cool place ሲዲን ንጹህና ኤሌክትሮማግኔት ኢንተርፈረንስ ወይም አብሰንት ካረገ ወይም በሌለበት ኤሌክትሮማግኔት ኢንተርፌስ በሌለበት አካባቢ ኩል እና ድራይ በሆነ ክሊን በሆነ ቦታ ሲዲዎቻችሁን ስቶሬጅ ዲቫይሶቻችሁን አስቀምጡ ይሄ ነው ፕሪካውሽኑ ኖት ኦብስትራክትስ ኤር ሰርኩሌሽን ቱ ዘ ኮምፒውተር ሳይት ኮምፒውተር ጥገና የሚሰራበት ቦታ አካባቢ ምናምን እንትን አለ ምንድነው አየር ማስገቢያ እንትኖች አሉ እሱን አለመሸፈን አለመጋረድ ወይም ለምሳሌ መስኮት ጥቅም አድርገው ዝግቶ ፍንፍን አድርገው መስራት ያ ማደናቀር ነው ኦብስትራክት አለማድረግ ያንን ማለት ነው ሌላኛው do not eat or drink እየሰራችሁ መብላት ወይም ማላመጥ ይሄ አይፈቀድም ማለት ነው ቅድመ ጥንቃቄ ላይ when not in use dust cover for monitor printer እየተጠቀማችሁበት ካልሆነ ማለት ነው እየሰራችሁት ካልሆነ not in use ከሆነ ፕሪንተሩ አለ አይደለ ዝም ብላችሁ ክፍቱን ትቶ ከመሄድ ደስት ከቨር አለ ፕላስቲክ ሊሆን ይችላል ደስት የሚከላከል ማንኛውም ነገር ከቨርም አድርጎ መሄድ ኮምፒውተራችሁ መከላከል ከደስት do not bend or scratch on CD እነዚህ general precaution special precautions ነው ምን እንመልከት ልዩ ቅድመ ጥንቃቄዎችን do not apply force on key switched በኃይል አይደለም ኮምፒውተር ከስፈቱ ጀምሮ ሁሉም ሲስተማቲክ ነው ቀስ ብሎ ነው ሁሉም የሚነቃቀሉት የሚሰኩት so ኃይል ጨምራለሁ አፕላይ አድርጋለሁ ካላችሁ ይሰበራል ሌላ ነገር ይከሰታል ማለት do not apply force do not rest hands on keyboard ላይ እጃችሁን ደግፍ ማለት እንደዚህ ማለት በጥገና ሰዓት ላይ እነዚህ ይሄ የሚፈቀድ አይደለም ማለት ነው ወይም ቅድመ ጥንቃቄ ነው ማድረግ አለባችሁ do not play with keyboard after switching off the power off ሆኗል ብላችሁ keyboard ዝም ብሎ ጠቅ እንደዚህ የሚያደርጋላ so that is የተፈቀደ አይደለም ያ የተፈቀደ አይደለም ከኪቦርድ ጋር ዝም ብሎ አገኘው ብሎ እንደ ጻል ልጅ መጠቅጠቅ ወይ የኪቦርዳችሁን ኪ ሊያበላሽ ይችላል ከስራው ጭል ታደርጉ ይችላልላችሁ do not use rough materials ሻካራ እቃዎችን ክሊን ለማድረግ አለመጠቀም አሁን ስክሪንን በሻካራ ነገር ተጠቅመለ ካለ ሞንጫጭሮ ወይም ደግሞ የስክሪን ከቨር ሌሎችን ነገሮች አጽዳለሁ ብላችሁ ከመከራችሁ ሞንጫጭሮ ነው የሚለቀውና so
ያ እንዳይፈጠር ራፍ ማቴሪያሎችን አለመጠቀም፣ ለስላሳ ማቴሪያሎችን መጠቀም። ዩዝ ኳሊቲ ሪበን ኦር ኢንክ ቱ አቮይድ ዳሜጅ ቱ ፕሪንት ሄድ ላይ ፕሪንተር ቤት ስትሄዱ ሪበን እና ኢንክ የሚባሉ ነገሮች አሉና ኳሊቲ የሆኑ ሪበን እና ኢንኮችን መጠቀም ቱ አቮይድ ዳሜጅ ቱ ፕሪንት ሄድ የፕሪንት ሄዱን ዳሜጅ እንዳይበላሽብን። ኢንተርናል ፓርትስ ኦፍ ፕሪንተር ላይክ ስቲፐር ሞተር ፕሪንት ሄድ ኢቲሲ እነዚህን የመሳሰሉት ሹድ ቢ ክሊንድ ፕሮፐርሊ ፔሪዲካሊ በጥንቃቄና በስርዓትና በትክክል እንዲሁም ደግሞ ፔሪዲካሊ በየጊዜው ለምሳሌ በሳምንት በ3 ቀን በሳምንት ውስጥ በ3 ቀን እንደዚህ ፔሪዲካሊ ብቻ በፔሪዲካል በሆነ ታይም መከታተል አለባችሁ ማጽዳት አለባችሁ ማለት ነው። ኢንተርናል ፓርት ኦፍ የነዚህን የፕሪንተር አይጠቀስናቸው። ስዊች ኦፍ ፓወር ቢፎር ፕለጊንግ ኤንድ ሪሙቪንግ ኤ ኬብል ሪሙቭ እና ፕለግ ከማድረጋችሁ በፊት ፓወር ኦፍ ማድረግ። ፕሪቨንቲቭ ሜንቴናንስ the position where the system is kept should be dry and away from direct sunlight or rain ከፀሐይ ብርሃን ወይም ከዝናብ ራቅ ባለ ድራይ በሆነ ደረቅ በሆነ ቦታ መቀመጥ አለበት። የምታስቀምጡት የፈታታችሁት ነገር ማለት ነው። ensure the hard disk is backed up properly ሃርድ ዲስኩን ስታውጡ ቀስ ብላችሁ አይደለ ኃይል አይፈልግም ፓወር አፕ ላይ እንድታደርጉበት አይፈልግም። remove dust from circuit board using air blower በመጠቀም ኤር ፍሬሽ ወይም ደግሞ አየር ማውጫ ይሄ አዋራ ማውጫ ማቴሪያል በመጠቀም አዋራን ማስወገድ። run the diagnosis software periodically ዲያግኖሲስ ሶፍትዌር የሚባላሉ ሴኩሪቲ ወይም ከተለያዩ ነገሮች አንፃር ዲያግኖሲስ የሚያደርጉላችሁ ኮምፒውተራችሁን ሶፍትዌራችሁን አብዛኞቻችሁን ፕሪንተራችሁን ፔሪዲካሊ መጠቀም ችግር ሲፈጠር ብቻ አይደለም። ፔሪዲካሊ ኮሬክቲቭ ሜንቴናንስ ጋር እንመልከት። it refers to maintenance procedure that are adopted when any errors occur in the system ቅድም እንደገለጽኩላችሁ ነው። ከተከሰተ በኋላ ኦከር ካረገ በኋላ የሆነ ኤረር አፕላይ የሚደረግ ኮሬክቲቭ ሜንቴናንስ ይባላል። እንደ ፕሪቨንቲቭ ቅድመ መከላከል አይደለም፣ አፍተር መከላከል ነው። it is contrary to preventive maintenance በተቃራኒ ነው ማለት ነው ከፕሪቨንቲቭ ሜንቴናንስ። it starts when a failure or crash occur in a system. it includes repair and troubleshooting techniques ሪፔር እና ትራብልሹቲንግ ቴክኒኮችን ያካትታል ማለት ነው። ኮሬክቲቭ ሜንቴናንስ ስቴፖችን ስንመለከት in case of failure general troubleshooting concepts should be performed first. if problem remains locate the fault using different tools or diagnostic software ያ ችግር ከቀጠለ በትራብልሹቲንግም በሜንቴን ያደረጋችሁት ነገር ከቀጠለ ችግሩ የተለያዩ ቱሎችን መጠቀም እና ዲያግኖሲስ ሶፍትዌሮችን መጠቀም አስፈላጊ ነው። once fault is determined troubleshoot or replace the component is required አስፈላጊ ከሆነ መቀየር ትራብልሹት አርግታችሁን ቢቃለ ሪፕሌስ እስከ ማድረግ ራሱ መቀጠል አለበት። ኮሬክቲቭ ሜንቴናንስ also includes periodic enhancement ፔሪዲካሊ በየጊዜው ፔሪዲክ የሆነ ታይም ላይ ነው የጠበቀ ኢንሃንስመንት ይፈልጋል ማለት ነው። ኮሬክቲቭ ሜንቴናንስ ቱልስ ስንመለከት various tools that can be used during corrective maintenance are data recovery tools from operating system, third party data recovery tools, virus vaccines እነዚህ ቱሎች ስንመለከት ዳታ ሪከቨር ዳታ ሉዝ ብታደርጉ ዳታችሁ ቢጠፋባችሁ ብዙ ጊዜ የለፋችሁበት ያለው ስራ ብዙ ጊዜ እንትን ያላችሁበት ነገር ሉዝ ብታደርጉት ዳታ ሪከቨሪ መኖር አለበት። ቫይረስ እንዳይጠቃችሁ ቫይረስ ቫክሲኖች እነ ትሮጃንን ቫይረስን እነ ወርሞችን ለመከላከል ቫይረስ ቫክሲኖችን ያስፈልጋቸዋል እንደ ሶፍትዌር ማለት ነው። ስሎ ፕሪቨንቲቭ ሜንቴናንስ is better yet there are times that corrective maintenance is used due to unseen factor leading to sudden failure በድንገት የተከሰተ ፌለር ከሆነ ወይ ደግሞ አንሲን በቃ የማይታዩ ከሆኑ ኮሬክቲቭ ይመከራል። በት ፕሪቨንቲቭ ሜንቴናንስ ግን ቤተር ነው የተሻለ ነው። ድንገቴ ወይም ደግሞ በድንገት የሚያጋጥማችሁ ፌለር ከሆነ ኮሬክቲቭ የሆነ ኮሬክት ማድረግ ማስተካከል ያስፈልጋል ማለት ነው። ሴፍቲ ሩሎችን እንመልከት። do not work alone ብቻችሁን አለመስራት someone who can take care of you in case of emergency አደጋ ቢከሰት ኤሌክትሪክ ሻክ ቢፈጥር ኤሌክትሪክ ዳሜጅ ኤሌክትሪክ ፓወር ቢጨምር ሾክ ቢያደርግ የሆነ ሰው ካጠገባችሁ ሊኖር ይገባል ወደ ኢመርጀንሲ ሊያደርሳችሁ የሚችል። always power off the computer and unplug the computer before working on it ይሰራችሁበት ካለ ሶፍትዌር አፕዴት ያደርጋችሁ ለምሳሌ እንደዚህ ይሰራችሁበት ከሆነ አንፕለግ አለማድረግ ግን እንትን ማለት ከጨረሳችሁ ያን ስራ always power of the computer ማድረግ አለባችሁ ማለት ነው። take away any liquid near your working area ፈሳሽ ነገሮችን ካጠገባችሁ ማድረግ በመሰሩበት ጊዜ ምክንያቱም አንድ የኤሌክትሪክ አስተላላፊ ወይም ደግሞ ነገሮችን የሚያበላሽ አሁን ለምሳሌ ውሃ አጠገባችሁ አድርጋችሁ በሃይላንድ ምናምን ኮምፒውተር ይሰራችሁ ነው እንበል ተደፋ ስክሪኑ ላይ ምናምን ወይም ደግሞ ሲፒዩ ላይ ወይም ፕሮሰሲንጉ ላይ ከፈሰሰ ዳሜጅ ያደርገዋል ኮምፕሊትሊ ዳሜጅ እንዳይሰራ ያደርገዋል ማለት ነው። be careful with tools that may cause short circuit ወይም ደግሞ እነዚህ ኮንታክት ሊፈጥሩ የሚችሉ እንትኖች ጋር
ጥንቃቄ ማድረግ ያስፈልጋል እጅግ በጣም። ሌላኛው always ground or discharge yourself before touching any part of the computer። የትኛውንም የኮምፒውተር ፓርት እየፈታታችሁ ወይም ኢንስቶል ያደርጋችሁ ባለበት ሰዓት ዲስቻርጅ አድርጉ ራሳችሁን። ወይም ደግሞ አሁን ለምሳሌ እርጥብ ከሆነ እጃችሁ ይሄ ቻርጅ አስተላላፊ ስለሆነ ዲስቻርጅ አድርጉ ራሳችሁን ማደራረቅ። በቃ ከዚህ ራሳችሁን ክሊን ማድረግ አለባችሁ ኮምፒውተር ጋር ከመጠጋታችሁ። do not use excessive force if things do not quite slip into place። ቀስ ብላችሁ ማይወጣላችሁ ከሆነ ማዘርቦርድ ጋር ኬብሎችን ተስተሉ ስናቃቀሉ ስገጣጥሙ ቀስ ብሎ እንት ማይላችሁ ከሆነ ማይገናኝላችሁ ከሆነ do not apply the force excessive force ተጨማሪ ፎርስ አለመጠቀም ሊሰብረው ሊያበላሽ ይችላል። clean the area before and after using to maintain sanitization and prevent accident። አክሲደንትን ለማስወገድ ወይም ደግሞ ሳኒታይዝ ለማድረግ አካባቢያችሁን ከመስራታችሁ በፊትም እና በኋላ ክሊን ማድረግ አለባችሁ ማለት ነው። hold the components on the edge and do not touch the integrated circuit IC part። integrated circuit የሚባለውን touch መንካት የለባችሁም በፍጹም። ምክንያቱም አንዳንድ ኮምፖነንቶች ኮምፒውተር ውስጥ ያሉ ቻርጀብል ሆነው የሚቆዩ አሉ ለ30 ሰከንድ ሞር ዛን 30 ከዛ በላይም ሊቆዩ የሚችሉ አሉ ቻርጅ ዶ ነው ማለት ነው ኤሌክትሪካቸውን ተሳይል እነዛን አለመንካት። always wear personal protective equipment። መልበስ አይደል ይሄ ልብስ አለ አይደል እሱን ፕሮቴክት የሚያደርግ ኢኩዊፕመንት መልበስ። make sure that the pins are properly aligned when connecting a cable connector። ኬብል ኮኔክተርን ሲሰኩ ወይም ኬብሎችን ሲሰኩ አላይን ወይም ደግሞ ፊት ማድረግ አለበት ፒኖቹ። ምሰኩት ፒን የተሳሳተ ፒን ላይ ሰክታችሁ ወይ ሾርት አድርጎ ሊቃጠል ይችላል ወይ ሊሰራ አይችልም በትክክል ሊሰራላችሁ አይችልም ማለት ነው። contingency measure during workplace accident fire and other emergencies are recognized። ይሄ ድንገተኛ እሳት ቢፈጠር ድንገቴ አክሲደንቶች ቢፈጠሩ መከላከያ ነገሮችን በአቅራቢያ ማድረግ ወርክፕሌስ አክሲደንቶችን እሳት ማጥፊያ ምናምን እነዚህ ነገሮችን ለምሳሌ ሲሊንደር አንዱ ሊሆን ይችላል። use brush compressed air or blower in cleaning the computer system። ለክሊን ለማድረግ ደስት ወይም ደግሞ አዋራ የተለያዩ ቆሻሻዎችን ለማስወገድ ብረሽ መጠቀም or air blower መጠቀም አስፈላጊ ነው ማለት ነው። mean time between failure ምንድን ነው? እስቲ MTBF የሚባለው ምንድን ነው? mean time between failure is the static derived average length of time for which a system component operates before failing። ፌል ከማድረጉ በፊት ያ ኮምፒውተር ለምን ያህል ጊዜ እየሰራ ነበረ የሚለውን የሚነግረን ነው ማለት ነው። it is expressed in thousands or tens of thousands of hours። ሊገለጽ የሚችለው በሺዎች ወይም በ10 ሺዎች የሚቆጠር ሰዓት ሊሆን ይችላል ማለት ነው። now as power on hours ኦን ሆኖ የቆየበት ሰዓት የሚገልጽልን ማለት ነው። power on hours ወይም POH ተብሎ ይገለጻል። it is practical indication of components reliability። MTBF rating is intended to be used along with the service life of the components. it can be measured using statistical methods and any measurement will be subject to statistical variation። የተለያዩ ማቴሪያሎች ይሄን ሊለካ ይችላል ወይም ኮምፒውተሩ ከፌል ከማድረጉ በፊት ለምን ያህል ጊዜ ይሰራ ነበር የሚለውን ላይፍ ታይሙን ሰርቪስ ኦፍ ላይፉን የሚገልጽልን የተለያዩ ኮምፖነንቶች አሉ ስታቲካል ሜቶዶች ማለት ነው። the degree of variation depends on the number of components included in the sample used in measurements። ሌላኛው ደግሞ mean time to repair የሚባላል MTTR። mean time to repair ደግሞ is amount of time between when something breaks and when it has been repaired። ምንድነው በመበላሸቱና ከተሰራ በኋላ ባለው እነዛ መሃል መካከል ያለው ሰዓት ማለት ነው። MTTR represents the total amount of time that the device was unable to provide the service። የተሰራ ባለበት ሰዓት እየሰራ ያልነበረበት ሰዓት ማለት unable to provide service unable የሆነበት ሳይሆን unable ኤግዛም ላይ የተለያዩ ቦታ ሲመጣባችሁ አስተውሉ። so unable to provide service ነው የሚለው እዚህ ጋር። MTTR numbers are calculated for each components and services። Troubleshooting time can be reduced by using following steps። በትራብልሹቲንግ ጊዜ ማለት ነው የሚከተሉን በማድረግ ይጠቅማል። ይሄ MTTR የምንለው ማለት ነው ዶክመንቲንግ ዘ ሲስተም በማድረግ ለምሳሌ አሁን የሆነ ፒሲ ወይም የሆነ ስልክ ተበላሽቶ ሰርታችኋል። ሶ ዶክመንት አድርጋችሁ ይሄን ያህል ጊዜ ፈጀብን ይሄን ያህል እንደዚህ ፈጀብን የሚለውን ዶክመንት ሲታይ ቀጣይ ሌላ ሰው ሊሰራ ሲመጣ ያን በማየት ያግዛል ማለት ነው። ኢምፕሊሜንቲንግ ቼንጅ ማኔጅመንት ኢምፕሊሜንት ያደረጋችሁት ለመለወጥ ወይም ቼንጅ ለማድረግ ማኔጅ ያደረጋችሁበትን እንትን ኢምፕሊሜንት ማድረግ። ዶክመንቲንግ ስታንዳርድ ኦፕሬቲንግ ፕሮሲጀርስ የተከተላችሁትን ፕሮሲጀሮች የተከተላችሁትን ፕሮሰሶችን ዶክመንት ማድረግ ማለት ነው። ታይም ስፔንት ኢን ዌይቲንግ ካን ቢ ሪዲዩስድ ዩዚንግ ፎሎዊንግ ሜተድ የሚከተሉትን ሜቶዶች በመጠቀም እዛ ላይ የምታውሉትን ሰዓት ሪዲዩስ ወይም መቀነስ ትችላላችሁ ማለት ነው። ኔጎሽቲንግ ስፔሪንግ አግሪመንት ዊዝ ኢኩዊፕመንትስ ቬንደር
ወይም ደግሞ ይሄ ኔጎሺዬቲንግ ስፔሪንግ ምንለው መለዋወጫ ከሚያቀርቡ ጋር ኔጎሺዬት በማድረግ ቬንደሮች ሻጮች ማለት ነው ከነዛ ጋር ቀድሞ በማቅረብ ወይም ደግሞ ሪዲዩስ ታይም ኢፌክቲቭሊ ኤፊሽንትሊ እንዲጠቀሙ ያደርጋቸዋል ማለት ነው በሜንቴናንስ ጊዜ maintaining an accurate on call list for critical maintenance personnel keeping the spares of equipment on hand እጃችሁ ላይ እንዲገኝ ያደርጋል እጃችሁ ላይ ያለ ነገር አድርጋችሁ ቢሆን ይችላል ማለት ነው on hand performance affecting factors ስንመለከት ፐርፎርማንስን የአንድን ዲቫይስ ፐርፎርማንስ አፌክት የሚያደርጉ ፋክተሮች ስንመለከት heat and humidity, magnetism, stray electromagnetism, power surges, corrosion and rough handling እነዚህ ዋናዎቹ ናቸው ማለት ነው heat and humidity ስንመለከት excessive heat and thermal shocks are one of the major factors that affect the performance of the system ይሆናል ለምሳሌ ቀዝቃዛ አየር በሆነበት ሰዓት በአንዴ በጣም የጋለ ሰዓት excessive change በሚያጋጥምበት ሰዓት ኮንታክት ሊፈጥር ይችላል ሲስተም ውስጥ የተለያየ ኢፌክቶች ሊገጥሙ ይችላሉ ማለት ነው more than half of the power is given wasted as heat and heat destroys the chip to reduce the heat effect a fan is installed with the power supply ውስጥ ማዘርቦርድ ላይ ፓወር ሰፕላይ ጋር ፋን የሚባል ነገር አለ ኮምፒውተር በጣም ሲግል ሲሞቅ ፓወር ሰፕላይ በጣም ሲበዛ ሙቀቱን ለማቀዝቀዝ ሂትን ኩል ለማድረግ የሚያገለግለን ነው ማለት ነው ፋን ማለት the room can be air conditioned ምን ሰራበት ክፍል ደግሞ ኮንዲሽን ወይም ደግሞ የተመጣጠነ ሂዩሚዲቲ ያለው መሆን አለበት ማለት ነው rapid change in the temperature result in thermal shock ተደጋጋሚ ኮንታክቶችን ሊያጋጥም ይችላል ሾኮችን ሊፈጥር ይችላል ማለት ነው rapid change of temperature በየጊዜው የሚፈጠር የአየር ሁኔታ መቀየር ካጋጠመ ለሻክ አንዱ ምክንያት ሊሆን ይችላል ማለት ነው humidity depends on the climate of the place humidity depend የሚሆነው ምንድነው የአካባቢው የአየር ሁኔታ ላይ ነው ማለት ነው it causes short circuiting inside the system and decrease the life of the system የሲስተሙን የማገልገል ወይም ደግሞ ሰርቪስ የመስጠት እንትን ዲክሪዝ ያደርገዋል ሊቀንሰዋል ማለት ነው ሾርት በመፍጠር ኮንታክት በመፍጠር ማለት ነው እሳት በመፍጠር ያለ አይደለ ሙቀት በመፍጠር የሲስተሙን ላይፍ ይቀንሰዋል ማለት ነው this factor can be foreseen and air conditioning can be installed as remedy እንደ መፍትሄ ቀድሞ ተገንዝቦ ይሄን ነገር የአየር ሁኔታውን ቀድሞ መጠንቀቅ መፍትሄ መስጠት ይቻላል ማለት ነው ማግኔቲዝም ስንመለከት ማግኔቲዝም may cause permanent loss of data on hard disk ቋሚ ሆነ ላይመለስ የሚችል ዳታችን በቋሚነት ሊጠፋ ይችላል ማለት ነው ሃርድ ዲስክ ላይ ያለው ወይም ሲዲው ላይ ያለው ዳታችንን ማግኔቲዝም ጋር በተያያዘ ማለት ነው it is mostly produced by electric motors or electric appliances ብዙ ጊዜ የሚገኙት እነዚህ አፌክተሮች ኤሌክትሪክ ሞተሮች ወይም ደግሞ ኤሌክትሪክ አፕላያንሶች በእነዚህ ፋክተር ነው ማለት ነው magnetic field badly affect the data recorded on disk and CDs ዲስክ ላይ እና ሲዲ ላይ ያሉትን ሪኮርድድ ፋይሎች አፌክት ያደርጋል ወይም badly በመጥፎ ሁኔታ ሊያበላሽ እንዳይመለስ አድርጎ ሊያበላሽ ይችላል precaution should be taken while preserving CDs and ዲስኮችን በምን አስቀምጥበት ስቶሬጅ ዲቫይሶችን አውጥተን በምናስቀምጥበት ጊዜ ቅድመ ጥንቃቄ ያስፈልጋል ንጹህና ድራይ የሆነ ቦታ ማስቀመጥ አለብን stray electromagnetism ስንመለከት stray electromagnetism includes electromagnetism interference noise interference static electricity እነዚህን ያካትታል ማለት ነው electromagnetism interference includes crosstalk and radio frequency interference shielding and isolating system power from other loads is preventive measure ቅድመ መከላከያ መንገዶች ማለትም መለየት ወይም ደግሞ መከላከል እነዚህ preventive measures ናቸው ማለት ነው ፓወር ሰርጅን ስንመለከት ፓወር ሰርጅ ፍላክቹዌሽን የኃይል አለመመጣጠን የሆነ ኃይል በዛ ኃይል ፓወር ጨምሮ መጣ ምናምን ወይም ደግሞ ዲቫይስ ተቃጠለ በኃይል መጨመር ሲባል ሰምታችሁ ታውቃላችሁ ያ ማለት ነው ፓወር ሰርጅ ማለት it causes unreliable operation and damage electronic components electronic components ዳሜጅ ያደርጋቸዋል እንዳይመለሱ አድርገው as their bad factor are known in advance preventive measures should be taken ቅድመ መከላከል ማድረግ አለብን ማለት ነው ይሄ ነገር እንዳይፈጠርብን ፓወር ጨምሮ ከሚቃጠል የሆነ ዲቫይስ ከሰቱ በፊት ፕሪቨንቲቭ ሜንቴናንስ ማድረግ አለብን ዩዝ አን ኢንተርፕሬትድ ፓወር ሰፕላይ ዩፒኤስ የሚባላል ኢንተራፕትድ የሆነ ኢንተራፕት የሆነው ኢንተራፕትድ ፓወር ሰፕላይ መጠቀም ማለት ነው ኮሬዥን ኤንድ ራፍ ሃንድሊንግ ኮሬዥን የምንለው ምንድነው ዝገት ነው ይሄ ደግሞ የሚፈጠረው ምንድነው ሞይስቸር ለምሳሌ ፈሳሽ ወይም ደግሞ እርጥበታማ ቦታ ካለ ያ እንትን ብረታማ ነገሮች ኮሬዥን ሊፈጠር ይችላል ነው connectors and PCB edge contacts may cause reliability problem
in the system to control corrosion humidity should be controlled humidity control ማድረግ አለብን ማለት ነው humidity control ማድረግ አለብን ሲባል ምንድነው በጣም ፍሪጅ የሆነ ቦታ ቀዝቃዛ የሆነ ቦታ ካለ ሙቀት ሊሰጠው የሚችለው ያን ክፍል ሙቀት ሊሰጠው የሚችል ነገር ማድረግ cleaning fluids should be dried so as to control moisture ፍሉይዶችን ክሊን ማድረግ ሌላኛው ነው ማለት ነው rough handling improper handling of the system causes damage ይሄ ተገቢ ያልሆነ ሃንድል ማድረጊያ ሲስተም ዳሜጅ ሊከስትብን ይችላል the system should be kept at a clean and smooth surface የሆነ ሲስተም ክሊን እና ስሙዝ ሰርፌስ ላይ መቀመጥ አለበት the system should not be moved from its place frequently በተደጋጋሚ ማዛወር የለብንም frequently ማዛወር የለብንም ማለት ነው ሲስተሙ careful handling of the system and its peripheral is simple remedy configuring circuit boards መለከት when circuit board is installed it may or may not function properly circuit board ከገጠምነው ኢንስቶል ካደረግነው በኋላ may or may not be function ሊሰራም ላይሰራም ይችላል ማለት ነው the non working is because of the conflict of new board with existing one ሜቢ ምንድነው ሊሆን የሚችለው ያለ ነው ኮንፍሊክት ወይም የተፈጠረው ነገር የነበረው ነባሩ ኦልዱ ከአዲስ ከገጠምነው ነገር ጋር ፊት አላድርግ ብሎ ሊሆን ይችላልና መቀየር ወይም ደግሞ ሌላ መፍትሄ መፈለግ ያስፈልጋል ማለት ነው configuring the board is essential ቦርዱን ኮንፊገር ማድረግ በጣም አስፈላጊ ነው configuring provides software support consists of assigning resource to the devices configuring circuit boards ስመለከት the installation of new board may require the following የሚከተሉትን ሊያካትት ይችላል specify com የምንለው communication port for modem modular demodular የምንለው ማለት ነው modular እና demodular modem ማለት ነው specify LPT ወይም line print terminal port for printers select DMA direct memory access channel on board select IRQ interrupt request line on the board select RAM ወይም random access memory እና ROM read only memory addresses on the board and load proper drivers power supply ስመለከት ደግሞ power supply ምንድነው ባጭሩ ፓወር የሚያቀርብልን ዲቫይሳችን ለኮምፒውተራችን ዋና ፓወር አቅራቢ ማለት ነው the system use deliver constant DC voltage to electronic circuit is called power supply ለዲሲ voltage constant DC voltage ለኤሌክትሮኒክ ሰርኪቶች የሚያቀርብልን power supply ይባላል ማለት ነው normally all PCs are given supply by switch mode power supply SMPS ምንለው ማለት ነው ሁሉም ፒሲዎች በኤስኤምፒኤስ ጊቭን ይደረጋሉ ወይም ቻርጅድ ይደረጋሉ SMPS are digital in nature digital ነው SMPS በተፈጥሮ ማለት ነው the other linear mode power supply LMPS are based on transformer ላይ based on የሆነው ደግሞ LMPS ነው ማለት ነው አንድ ጥያቄ ልጠይቃችሁ እስኪ in nature digital የሆነው የት ነው ብትባሉ የትኛው ነው in nature it is digital power supply ነው ፓወር ሰፕላይ ፓርት ነው ብትባሉ የትኛው ነው SMPS ነው ወይስ LMPS ነው በደንብ አስተውሉ SMPS ነው ዲጂታል ኢን ኔቸር ቤዝድ ኦን ትራንስፎርመር ነው ካልካችሁ ደግሞ የትኛው ነው ሊኒየር ሞድ ፓወር ሰፕላይ ነው ማለት ነው LMPS ነው ኢንስታሊንግ ፓወር ሰፕላይ ስንመለከት ደግሞ ስቴፖች ስንመለከት ኢንሰርት ፓወር ሰፕላይ ኤንድ ሴኪዩር ኢት ኢን ዘ ቦርድ ኮኔክት ኢት ቱ ዘ ማዘርቦርድ ኤንድ አዘር ዲቫይስ ሪኳየሪንግ ፓወር plug in the power cord and check whether all device are supplied the exact voltage እነዚህ ስቴፖች ናቸው ማለት ነው ፓወር ሰፕላይ ፕሮብሌሞችን ደግሞ እንመለከት sometimes the power supply capacity inadequate for system expansion common power problem are following የሚከተሉት ናቸው ማለት ነው lost data on hard disk ጋር ዳታ ሉዝ ማድረግ damaged chips on circuit board ቺፕሶች እነዚህ የሚያገናኙ ቺፕሶች ማለት ነው damaged ከሆኑ random memory error ካጋጠመ frequent automatic booting of the system booting ስናስነሳ ማለት ነው booting ይሄ ያለ አይደለ bootstrap የሚባል ነገር አለ እናያለንና ስታስነሱት ፒሲያችሁን ልክ ስከፍቱ ወይም ዲስክታችሁ ስከፍቱት ያ booting the system ይባላል ማለት ነው freezing up of the computer proper use of ቱሎችን እንመልከት ደግሞ using tool properly helps prevent accidents and damage to equipment and people በትክክልና በተገቢ ሁኔታ መጠቀም ቱሎችን ከሰውም ከማቴሪያልም ጉዳት ይጠብቃል ማለት ነው this section describe and discover the proper use of variety of hardware software and organizational tool specific to working with computer and peripherals hardware ቱሎችን እንመልከት for every job there is the right tool make sure that you are familiar with the correct use of each tool and that the correct tool is used for the current task እየተጠቀማችሁ እየሰራችሁ ላላችሁ አሁን current ታስኩ አስፈላጊ ነው የተጠቀሙበት ያለው ማቴሪያል ብላችሁ አጣሩ ወይም ደግሞ ኖ ሃው ይኖራችሁ እውቀት ይኖራችሁ skill use of tool and software makes the job less difficult and ensure that
tasks are performed properly and safely. Hardware tools are grouped into 4 categories. በአራት ግሩፖች ይመደባሉ። ASD tool, hand tool, cleaning tool, diagnostic tool በማለት ማለት ነው። እነዚህን ደግሞ እስቲ እንመልከታቸው እስቲ አንድ ባንድ። ASD tool. There are 2 ASD tools. The anti-static wrist strap and anti-static mat የሚባሉ ማለት ነው። The anti-static wrist strap protects computer equipment when grounded to computer chassis. The anti-static mat protects computer equipment by preventing static electricity from accumulating on the hardware or the technician. Another is hand tool. Most tools used in the computer assembly process are small hand tools. They are available individually or as part of a computer repair toolkit. Toolkits range widely in size, quality, and price. Some common hand tools are their use are flathead screwdriver used to tighten or loosen slot screws. እነዚህ ቀላል ስለሆነ ነው በፍጥነት እያለፍኩላችሁ ያሉት። ብሎ መፍቻ ምን እንደሆነ ታውቃላችሁ። ስክሪው ድራይቨር ታውቁታላችሁ ብዬ ነው። ሃንድ ቱል ሌላኛው ደግሞ ፊሊፕስ ሄድ ስክሪው ድራይቨር used to tighten or loosen cross headed ይሄ ለማጥበቅና ታይትን ማለት ማጥበቅ ነው። ለመፍታት loosen ስክሪው ማለት torque screwdriver used to tighten or loosen screw that have star like depression on the top, a feature that is mainly found on laptop. እዚህ ጋር ይሄ ለየት ያለው ምንድነው? ይሄ እንትኑ ቅርጻቸው ይለያያል ነው። አሁን ለምሳሌ ምን ፈታው ብሎን ቅርጹ የተለያየ ሊሆን ይችላል። ይሄ አለ አይደለ? እነሱ ነው ስታር የሆነ ኮከብ የሚመስል ቅርጽ ያላቸው አለ ብሎን ስፈቱ ካስተዋላችሁ ፒሲ ላይ ነው የሚገኙት እነሱ። ሌላኛው ሄክስ ድራይቨር used to tighten or loosen nuts in the same way. ለመፍታትና ለማጥበቅ ነትስ የምንላቸው ብሎኖች ማለት ነው። የዚህ ጋር ነትስ screwdriver tighten or loosen screws, sometimes called nut drivers በመባልም ይታወቃሉ። needle nose pliers used to hold small parts. ይሄ መያዣ መቆንጠጫ ያዛርግተን እና አሁን ምናነሳበት ማለት ነው። እዚህ ጋር እንደምታዩት አሁን በዚህ አንስታችሁ ትንሽዬ ብሎን ወይም ደግሞ ትንሽዬ ማቴሪያል ትሆናለች ያዛርግታ ታነሳዋለች ማለት ነው። ዋየር ከተር ደግሞ መቁረጫ used to strip and cut wires. tweezers used to manipulate small parts. small parts manipulate ለማድረግ ይጠቅማል። parts retriever used to retrieve parts from location that are too small for your hand or feet. flashlight used to light up areas that you can't see. ማየት ማንችላቸውን ላይት አፕ አድርገው ለማሳየት ማለት ነው። wire striper ስንመለከት wire striper is used to remove insulation from wire so that it can be twisted to otherwise or crimped to connectors to make a cable. punch down tool ስንመለከት ደግሞ used to terminate wire into termination blocks. some cable connector must be connected to cables using a punch down tool. cleaning tool ደግሞ ስንመለከት having the appropriate cleaning tool is essential when maintaining and repairing computer. maintain እና repair በምናደርግበት ጊዜ ክሊኒንግ መጥረጊያ እንትኖችን በፕሮፐርሊና በትክክል መጠቀም አለብን ማለት። using the appropriate cleaning tools help ensure the computer components are not damaged during cleaning. cleaning tools include the following: soft cloths used to clean different computer components without scratching or leaving debris. ምንም ነገር ወይም ደግሞ ቁጥራቶችን ሳይተው ስክራቾችን ሳይተው ሁሉ ነገር ለማጽዳት ይጠቅመናል። ሶፍት ክሎዝ ማለት ነው። ሌላኛው ክሊኒንግ ቱል ደግሞ ኮምፕረስድ ኤር፣ ኬብል ቴይስ፣ ፓርትስ ኦርጋናይዘር። እነዚህን ቆም አድርጋችሁ ቪዲዮውን ተመልከቱት። ሞር ቲዮሪቲካል ሳይሆን ፕራክቲካል የምትመለከቱት ስለሆነ ነው ማለት ነው። diagnostic tools ስንመለከት ደግሞ diagnostic tools are used to test and diagnostic equipment. diagnostic tool include the following: digital multimeter ይሄን ብዙ ጊዜ እናውቀዋለን ቻርጅን ለመለካት ይሄ ማለት ነው። diagnostic tool multimeter አንዱ ነው። ኤሌክትሮኒክስ ቤዚክ ኮንሰፕቶችን ደግሞ እንመለከት። የመጀመሪያው ኮንሰፕት ምንድነው? ቻርጅ ሲምቦሉ ኪው ነው። ዩኒቱ መለኪያውም ደግሞ ኮለምብ ነው። the fundamental electric quantity is charge. የኤሌክትሪክ ኳንቲቲ is charge ነው። fundamental ዋናነት atoms are composed of charge carrying particles. current ስንመለከት ደግሞ current ሲምቦሉ አይ ፊደል ናት። ዩኒቱ አምፒር ነው። current moves through the circuit elements through variable. current is rate of flow negatively charged particles. ምንድነው current? rate of flow ነው። ቻርጅድ ፓርቲክሎች ፍሎ የሚያደርጉበት ሬት ወይም ደግሞ መጠን እንደማለት ነው። ሬት
ላይክ ወተር ፍሎ እንደሚያደርገው ለምሳሌ እዚህ ጋር ማለት ነው። እዚህ ጋር ሞር ከረንት ስላለው ይሄ በፓወር እንደዚህ ይፈሳል። ሌስ ከረንት ደግሞ እንደዚህ ቀስ እያለ ውሃ እንደዚህ ቀስ እያለ ይፈሳል አይደል? ሌስ ከረንት ያለው ሞር ከረንት እንደዚህ ተጠባብቆ በብዛት ግር ብሎ የሚሄዱ አሉ። ሌስ ከረንት ያለው ደግሞ እንደዚህ ቀስ እያሉ። ቮልቴጅ ስንመለከት ቮልቴጅ ደግሞ ሲምቦሉ ቪ ነው። ዩኒቱ መለኪያው ቮልት ነው። ፖቴንሻል ዲፈረንስ አክሮስ ቱ ተርሚናልስ ኢን ሰርኪዩት አክሮስ ቫሪያብል ኢን ኦርደር ቱ ሙቭ ቻርጅ ፍሮም ፖይንት ኤ ቱ ፖይንት ቢ ወርክ ኒድስ ቱ ቢ ደን። ስራ መስራት አለበት ወይ ደግሞ የሆነ ነገር ቅድሞ አሁን ካያችሁት ፍሎ ለማድረግ መክፈት ወይም የሆነ ስራ መስራት አለብና እንደዛ ሁሉ ቻርጁ ከፖይንት ኤ ተነስቶ እስከ ቢ ለመድረስ ወርክ ደን ማድረግ አለብን ማለት ነው። ላይክ ፖቴንሻል ኤነርጂ አት ዋተር ፎር ፌሎ የሚያደርግበት ሰዓት ማለት ነው። እዚህ ጋር እንደምንመለከተው በኃይለኛ ፎርስ አፕላይ ተደረገ ያለና እዚህ ጋር ደግሞ ያለ ፎርስ አለ ቀስ እያለ የሚሄድ ይሄ ነው ቮልቴጅ የምንለው ማለት ነው። ሬዚስተር ኮንሰፕት ስንመለከት ሬዚስተር ጋር ደግሞ ፍሎ ኦፍ ኤሌክትሪክ ከረንት ስሮ ኤ ኮንዳክተር በኮንዳክተር ውስጥ ፍሎ የሚያደርገው የኤሌክትሪክ ከረንቱ ማለት ነው። ዲስ ቢሄቪየር ኦፍ ማቴሪያል ኢዝ ኦፈን ዩዝድ ቱ ኮንትሮል ኦር ሊሚት ኤሌክትሪክ ከረንት ፍሎ ኢን ሰርኪዩት። ኮንትሮል ለማድረግ ኤሌክትሪክ ፍሎው ኮንትሮል ለማድረግ ይጠቅማል ማለት ነው። ሄንስ ፎር ዘ ኮንዳክተር ዛት ኤግዚቢት ፕሮፐርሊ ኦፍ ሬዚስቲንግ ከረንት ፍሎ አር ኮልድ ሬዚስተርስ። ሬዚስተር አፕሊኬሽን ስንመለከት ምን አፕሊኬሽን ወይም ደግሞ የት አፕላይ ሊደረጉ ይችላሉ? used for limiting current in electric circuit current ሊሚት ለማድረግ በኤሌክትሪክ ሰርኪዩት ማለት ነው ለመገደብ lowering voltage level in electric circuit using voltage divider በመጠቀም ኤሌክትሪክ ሰርኪዩትን መጠኑን ሎው ወይም ዳውን ለማድረግ ይጠቅማሉ ማለት ነው። ፓወር ሲበዛ ማለት ነው በጣም ኃይለኛ ፓወር ሲመጣብን ኮንትሮል ለማድረግ as current provider as a sensor current provider ሆኖም እና ሰንሰርም ያገለግላል ማለት ነው። in electric circuits resistors are used as pull up and pull down elements to avoid floating signal level avoid ለማድረግ ማለት ነው። capacitor concept ስንመለከት capacitor is an energy storage element which is analogous to the spring element of mechanical system. It can store electric pressure voltage for period of time. voltageን ለሆነ ጊዜ ያህል ስቶር አድርገው ለመያዝ ይጠቅማል ማለት ነው። ይሄን ቆም አድርጋችሁ ቪዲዮውን መመልከት ትችላላችሁ ማለት ነው። ምዕራፍ 1 ይህንን ይመስላል። ኮምፒውተር ሜንቴናንስ ኤንድ ቴክኒካል ሰፖርት። ቀለሜ አካዳሚ የዛሬ ጥረት ለነገ ስኬት።